سلام عندما نعلاقشو زاري دا موديفي هيا هيا أمستن دي عندما نمولاس هيا شو لكتا بكروم تغاوار لاشو كتا ديفي لوتوري هيا أمست بلاشو تصفى لاشو لكن دي مطال خلا عندما تهو ديفي بروغرام دوت ستيت دوت جيو في ميلون عندي كليك تارغا لاشو كلا يالو مالتنو سون كليك ستارغو سرچر كتو يامتال عندما دو شو كروم لا اي سرام ميلالو اني بكتا بموبايل عندما تمولونو ماسا ياشو انا بزي انتن مالت تشلا لاشو بكروم عندي كليك تارغا لاشو يمجمرا ديفي انتراكشن على فوتو اكزام منامن على نزان كذيبا فيت بالف فيديو سلا سرا انا انتن اتنو ازي غا متاوتن كلا يمتاوتن በሰንጠረጅ ላይ ያለውን ተጽፋላችሁ ይች ምናምን የሚለው ለእናንተ ተለየ ይመጣል ለኔ ይሄኛው ነው የመጣው ይሄኛው ከጻፈን በኋላ ሰሚት እንላለን ሰሚት በሚል ይሄ እንደዚህ አይነት ቦታ ይከፍታል በዚህ ቦታ ስም እንጽፋለን የመጀመሪያ እዚህ ጋር ምን ጽፈው የመጀመሪያ ስም ሳይሆን ያያ ስም ነው ይቅርታ ተሳስቻለሁ ላስት ኔም ማለት ያያ ስም ነው ምን ጽፈው ያያ ስም እንደዚህ ትጽፉና ከዛ በሚከተለው ፈርስት ኔም በሚለው የራሳችሁን ስም ትጽፋላችሁ ከታች ኖ ፈርስት ኔም የሚለውን አለማስገባትም ትችላላችሁ ግን ያው ብታስገቡ የተሻለ ነው ከዛ ያባት ስም ታስገቡና እዚህ ጋር ቀጥታ ከላይ ነው ነካ ታረጉና ዝም ትላላችሁ ማለት ነው ከዛ በርዝዴ ትጽፋላችሁ ወር በፈረንጆች ነው መጻፍ ያለባችሁ ያው በኢትዮጵያውያን በኢትዮጵያን ካላንደር ከጻፋችሁ ስለሚሆን በፈረንጆች ነው መጻፍ ይሄንን ከፈለጋችሁ GC2 EC ካላንደር ሚላለ እሱ ለሄዳችሁ መቀየር ትችላላችሁ እዚኛው ላይ ወር አመተ ምህረት እና ቀን ሞላለው እዚህ ጋር በርዝዴ ሲቲ አናውን ማለት ትችላላችሁ ራይት ማድረግ ትችላላችሁ እኔ ግን ሆሳና ብዬ ላስከባ እሺ ሆሳና ብዬ አስከባለሁ ማለት ነው ከዛ በኋላ ካንትሪ ሚል አለ ካንትሪ ሚለውን ክሊክ ታረጉና ኢትዮጵያን ተመርጣላችሁ ኢትዮጵያ ላይ ያላችሁት እንግዲህ የሚፈቀድና የማይፈቀድ ሀገራቶች አሉ እኛ ኢትዮጵያ ዘንድሮ የሚፈቀድ ስለሆነ ሁሌም እስካሁን ባየሁት ይፈቀዳል እና ለመሙላት የሚፍ ካንትሪ ኢሊጂብል ነው ወይ ለመሙላት የሚፈቀድ ነገር ነው ወይ የስ ትሉና ኢትዮጵያን ከእንደገና ሴሌክት እናደርጋለን ማለት ነው ኢትዮጵያ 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 ኢትዮጵያን እንዲ ሴሌክት እናደርጋለን ኢትዮጵያን ሴሌክት ካደረግን በኋላ ወደ ታች ደን ፎቶ ፎቶ ያቋራረጥ ስለ ፎቶ ረጅም ቪዲዮም ሰርቻለሁ እሱን ወደ ኋላ ተመልሳችሁ ሄዳችሁ ማየት ትችላላችሁ ፎቶ በጣም ጥንቃቄ ማድረግ አለባችሁ ምክንያቱም በፎቶ ነው ምታዩት ይቅርታ በካሜራ ገባ በካሜራ ሳይሆን ቀጥታ በፎቶ አዘጋጅታችሁ ነው ማስገባት ያለባችሁና ይሄ ድጋሚ ብትሞሉ በመንድነው ፊልም ያደርገው ፎቶ ነው ስካን የሚያደርጉትና ፎቶ በኮምፒውተርም ገብታችሁ እንትን ፕሮፖርቲ ብታዩ መች እንደተነሳችሁ በምን አይነት ካሜራ እንደተነሳችሁ ሁሉንም ነገር እዛው ላይ ጽፎ ስለሚያገኝ ፎቶ በቃ ድጋሚም ስትሞሉ ያ በፎቶ አንድ ስካን ካደረገ በፎቶ ነው የሚጥሉትም ራንደምሊ ነው ሴሌክት የሚደረገው ግን ፎቶዋችሁ በስተክሉ ካልገባ ጠብቆ ካልተቆረጠ አይሆንም ማለት ነው እና አድሬስ ነው እየጠየቀኛለሁ ኢትዮጵያ አደርጋለሁ ፎቶ ላይ በጣም ጥንቃቄ እና ይሄን ፎቶ ስካን ስለሚያደርጉት አንዴ አግብተናል ብላችሁ ከመላችሁ አግብተናል ሳታገቡ ከመላችሁ አላገባንም ነው እንጂ መረጃው ሙሉ በሙሉ ነው ሴቭ አርግተው የሚይዙት ማለት ነው እና እዚህ ጋር ቀጥታ ስትሪት ነምበር ነው የምታስገቡት እዚህ ታች ፖስታል ኮድ የኛ 1000 ነው የወሳና እናንተ ግን ፖስታል ኮዱንም ፖስታል ኮድ የአዲስ አበባ ከሆነ የአዲስ አበባ የድሬዳዋ ከሆነ ድሬዳዋ 3000 ነው መሰለኝ ድሬዳዋ 3000 ነው እንደዛ ያረጋችሁ ፖስታል ኮድ ኢንተርኔት ላይ ገብታችሁ አይታችሁ ማስገባት ትችላላችሁ እኔ እዚህ ወሳና ሶዝኔሽን ኔሽናሊቲ ኤንድ ፒፕል ኢትዮጵያ ብያለሁ ዛት ጋር direct ወሳና ብያለሁ country ኢትዮጵያ ብያለሁ እዚህ ጋር ያለውን ሁሉንም ይያያችሁ መምላት ነው የምትችሉት አድሬስ 21 ካለ መምላ ኦፕሽን ሚሊዮን ኦፕሽናል ነው ያው ማለፍ ትችላላችሁ ግን ሌላ ተጨማሪ አድሬስ ካላችሁ ይቅርታ ይቅርታ ከዛ እዚህ ጋር country ትመርጣላችሁ ከታች ያለውን አኔ በስልክ ማሳያችሁ ያው እናንተ ቀለል እንዲላችሁና ስማርት ስልክ ሁሉም ስላለ በስልክም ብትሞሉ በኮምፒውተርም ብትሞሉ በምንም ብትሞሉ እኩል ነው እኔ ግን በክሮም ስለሚመቸኝ በክሮም ነው ምሙላው እዚች ጋር እናንተ አድሬስ ዋና አዲስ አበባ ከሆነ አዲስ አበባ ሀዋሳ ዲለምናም ከሆነ በቃ እናንተ የራሳችሁን ማስገባት ትችላላችሁ ማለት ነው ከዛ እዚች ጋር ኮማ ኢትዮጵያ ኢትዮጵያና በርዝዴ ምናምን መሳሳት የለባችሁም ስም ከዶክመንት ጋር ተመሳሳይ መሆን አለበት ከዛ ውጪ ከሆነ በኋላ ከደረሳችሁ በኋላ
እንትን ትላላችሁ ማለት ነው። እዚች ጋር ስልኬን ሸፈን አድርጋለሁ እና ኢሜልም እንዴት አስቀባላችሁ ስልክ ቁጥር ኦፕሽን አለ በታስገቡም ባታስገቡም ችግር የለውም ያርፍላችኋል ማለት ነው። እዚ ጋር ኢሜል አድሬስ ነው ያስገባውኛለሁ ኢሜል በዛ ስለሚደረግላችሁ ኢሜልንም ባትሳሳቱ ሞር የተሻለ ነው። ግን በዛኛው ሁለተኛ ፎርሙላ ያው ዲቪ ከደረሳችሁ በኋላ የምትሞሉት ፎርማ አለ በዛ ፎርሙላ መቀየር ትችላላችሁ ይሄን ኢሜል ግን ከዛ እቺን ኢሜል ጽፋችሁ ከታች ኮንፈርም ሁለቱንም አንድ አይነት ኢሜል ነው የምትጽፉት ኮንፈርም ማድረግ ነው ይላኛውን ኢሜል ማለት ነውና ይሄኛው ኢሜል እንዳትረሱት ምክንያቱም ኮንፈርሜሽን ነምበር ማረጋገጫው ነምበሩ ቢጠፋ ይሄንን የአያትስም ምናምን ስለሚጠይቅ ኢሜል አድሬስ የአያትስም የተወለድ ቀን ምናምን ስለሚጠይቅ እንደጋጣሚ ኮንፈርሜሽን ነምበሩ ቢጠፋ ፎርጌት ኮንፈርሜሽን ነምበር ብላችሁ በዚህ ኢሜል አማካኝነት ማውጣት ትችላላችሁ በርዝዴውንና እንትኑን ካረሳችሁት ማለት ነው። እዚኛውም ጋር እንደ ኮፒ አርግተን እዚህ አምጥተን ፔስት እናረጋለን ብትሉ ቀደም እንዳያያችሁም እሺ አይለም ከተም ኮፒ ማርግታችሁ ወደዚህ ያመጣለው ብትሉ እሺ አይለም የግድ እንዲህ መጻፍ አለባችሁ ማለት ነው። እንደዚህ ተጽፎና @gmail.com አርግታችሁ ከጻፋችሁ በኋላ እዚህ ጋር በቃ ጨርሰና ወደታችሁ ረድ እናረጋለን። እዚች ጋር እኔ ሃይ ስኩል ዲግሪ ነው የማመርጠው ልክ ላይሁን ነው ዝም ብላችሁ ነካ የምታርጉት ማለት እንዴ ላይሁን ነካ ስታረጉ በቃ ሴሌክት ምናምን የሚያደርግ ነገር የለም ግን በኦፔራ ምናምን ከተጠቀማችሁ ያው ሴሌክተር ያደርግላችኋል። እዚህ ጋር አንሜሪድ ነው የሚለው አንሜሪዱን ዝም ብላችሁ ከላይ ነካ አርግታችሁ ወደ ታች ታልፋላችሁ። እቺ መታ ሳጥን እሱ ላይ ክሊክ አርግታችሁ ራይት ካረጋችሁ ይሄኛው ኢንተር ኢንፎርሜሽን የሚለው ላይ ማለት ነው ሳጥኗን ነካ ካረጋችሁ ራይት ያደርጋል። ይሄ ማለት ግን ያው ዩኤስኤ ባለቤት ምናምን ልጆች እዛ ካሉ የምትሞሉት ነው። ከታች ደግሞ 14ኛ ነምበር ኦፍ ቺልድረን ልጆች ምናምን ካላችሁ ነምበር ኦፍ ቺልድረን የምትሞሉት ነው ይሄኛው ማለት ነው። ከዛ ኮንቲኒው የሚለውን መጫን ነው ኮንቲኒው የሚለውን እንዲህ ስትጫኑ ይመጣል። አሁን እርግጠኛ ለመሆን ያህል ነው አንሜሪድ ካላችሁ ሜሪድ ካላችሁ ማለትም እዚህ ጋር ሁለተኛ ገጽ ላይ የሚሆነው የባለቤቶቻችሁ ምናምን ፎርም እንድትሞሉ ነው የልጆቻችሁን የሚያደርገው። እዚህ ቼክ እያደረኩ ነው የስም የባት በርዝዴ ምናምን እዚህ ቼክ ማድረግ ትችላላችሁ። እሺ አድሬስ ሆሳና ምናምን ብያለሁ። ኦኬ አድሬስ ኢዩ ላይ ስህተት አለ እዚኛው ላይ ሆሳና ሳውዝ ኔሽን ናሽናሊቲ ኤንድ ፒፕል አንድ ሺህ ኢትዮጵያ የሚለው ላይ ስህተት አለ። ኢትዮጵያ ሙሉ ስላልገባ እስቲ አንድ ሺውን ማጥፋት አለብኝ ማለት ፖስታል ኮዱ መቅረት አለበት። ዳይሬክት አድሬስ ኮንታ ሁሉንም አሟልቶ ግን አንድ ሺው ስላልሞላልኝ እኔ አንድ ሺውን ላውጠው ማለት ነው። ሌላኛው ካንትሪ ኢትዮጵያ፣ ኢሜል ምናምን ሁሉም ነገር ልክ ነው። እሺ ጎቱ ባክ ፔጅ ላለው ያው ስህተት እዚኛው ላይ ካለ እንደዚህ ትመጡና ጎቱ ፔጅ ባክ ፔጅ ብላችሁ ከዛ እንዲች ከፍትሉ እና እንትኑን ታስገባላችሁ ፎቶ ማለት ነው። ፎቶ አንድ አፕሎድ ያደረጋችሁን ባክ ቤጅ ስትሉ ፎቶውን ስለሚያወጣ መርጣችሁ ታስገባላችሁ። ፎቶ እንዴት ክሮፕ እንዳደረግኩ እንዴት እንደምታዘጋጁ በዛኛው ቪዲዮ ሰርች ላችኋለሁ ማለት ነው። በቀላሉ እንዴት ከኦንላይን ቀጥታ እንዴት ማዘጋጀት እንደምትችሉ ማለት ነው አሳይቻችኋለሁ። እዚህ ጋር እንዲህ አርግታችሁ ኢትዮጵያ ለበልና ላስገባ። ብዙ ጊዜ ይሄ አስቸጋሪ ነው። አሁን ባለው ማዕከላዊ ኢትዮጵያ ብላችሁ ማስገባትም ትችላላችሁ ሰው ዝኔሽን ኔሽናሊቲ ስለሌለ ማለት ነው። እኔ ግን በመጀመሪያው ባለው አስገብቼ ኮንቲኒው ብያለሁ ማለት ነው። ኦኬ ያለውን ነገር ሁሉንም አየው በቃ ላስገባ ኮንቲኒው ልበል። ኮንቲኒው አልኩኝ ማለት ነው። አድሬስ እናንተ የራሳችሁን ነው የምታስገባው ስም አድሬስ ምናምን እዚኛው ፔጅ ላይ ሴቭ ሌ ላይክ እንትን ማለት ትችላላችሁ። ይህንን ግን በሰላሳ ሚኒት ካልጨረሳችሁ ያው አይሰራላችሁም በእንትን ካላችሁ ማለት ነው። እኔ ሞልቼ ጨርሻ ያለው ቼክ እያደረግኩ ነው። ኦኬ ታው ምናምን ኦኬ ኦኬ እሺ እሺ ኢትዮጵያ ፎን ነምበር ኦኬ አያችሁ ኢትዮጵያ የሚለው ገባልኝ ማለት ነው። ኦኬ ኢሜል አየው እሺ። ከዛ ዩኤስ ኦኬ በቃ ሰሚት ላርገው። ልክ ይህን ሰሚት ስታደርጉ ኮንፈርሜሽን ነምበር አለቀ ማለት ነው። ሰክሰስፉል በቃ ኮንፈርሜሽን ነምበር አለቀ። ስለተከታተላችሁ አመሰግናለሁ። ቪዲዮውን ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳይቀር። ያው መጨረሻ ላይ ሰጣችኋለሁ ብዬ ቃል የገባሁት ቲፕ ባለፈው ፎቶ ባለፈው ቪዲዮ ስታዩ
ታገኛላችሁ ያንን ቪዲዮ ላይክ አድርጋችሁ እድላችሁን እንድትሞክሩ